ያንን እንግዲህ ካንተ እንደሰማሁ ነው የሚሰማው። ይሄንን ንግግራቸው ለምን እንዳሉ አሁን ካለው ጋራ አስተያየቶቻቸው ቢናገሩት በጣም ተሻለ ነው። እንደሰሚና ማውቀው እንደምናገር ሰው ነው አሁን የምናገረው። በነገራችን ላይ አቶ ሽመልስንም ለማስተባበል አይደለም ነው የወጣሁት። የዛን ጊዜም የተናገርኩት ማውቀው ስለተጠየቀ ነው ስለተጠየቀው አሁንም ለማን ልክ ለአቶ መለስ ማውቀው ብሆን የምናገረው ነው። ያን ጊዜም የተናገርኩት የሚሰማኝንና ማውቀው ነው እኔ የምናገረው። ስለማላቀቸው ጉዳዮች ግምት ለማስቀመጥ በጣም እቸግራለሁ ስለማላቀ። አቶ ሽመልስን ግን አብሬው ሰርቼ አብሬው አውርቼ አብረን ተነጋግረን በቅርብ ጊዜ ውስጥ ደግሞ ክልሉ ከሄደ በኋላ ያደረጋቸውን ያከናወናቸውን የሆናቸውን ነገሮች የማውቀውን እኔ አንድን ሰው በአንድ ቀን ጉዳይ የ365 ቀኑን ወይም ደግሞ የሁለትና የሶስት ዓመቱን ጉዳይ በአንድ ቀን ጉዳይ ማፍረስ ቀላል ስለሆነ ማፍረስ የለብንም ብዬ ነው የምገመግመው። የነበረውን ትሬንድ ማየት አለብን። ከዚህ በኋላ እየተደጋገመ ጉዳዩ ሲመጣ ያኔ እንግዲህ የቅድሚያ ታሪክ ስለሚኖረን በዚህ ጊዜ እንዲሆነ በዚህ ጊዜ እንዲሆነ በዚህ ጊዜ እንዲሆነ ብለው ልናገር እንችላለን። ይሄ መረጃ ያላቸው ሰዎች ደግሞ በዚህ ጊዜ እንዲሆነ በዚህ ጊዜ እንዲሆነ ብሎ መተንተን የነሱ ድርሻ ነው። እኔ ግን በማውቀው ልክ ነው ስለ ሰው የምናገረው። ሁለተኛ አሁን ቅድም ያነሳ ሁለቱ ሰዎች የተለያዩ ሰዎችም ተወራውረዋል እናልኩት የሽግግር ሂደት አንዱ ክፉ ገጽታው እሱ ነው። ይሄ ዝግ ሆኖ የነበረ ቤት ፓርቲዎች በቃ የሽግግር ሂደት ደግሞ አንዱ ድል እንደዚህ አይነት ያልተገሩ ያልታረሙ ከመሪው ወይም ከስርዓቱ ከመዋቅሩ ውጪ የሚሆኑ ኃይሎችንም እያረሙ መሄድ ነው። አንዳንድ ጊዜ አስቸጋሪ ስለሆነ ነው። በአንድ መድረክ ላይ ሁለት አይነት ነገር የምናርምበት መንገድ እኮ ነው አሁን ለእኛ አዲስ ይሆን። እኛ ከዚህ በፊት እንደ አህያ ጆሮ እንደ ጦር ጉሮሮ አንድ የሆነ ፓርቲ ነው የምናውቀው። ሁሉም ነገሩ ከአንድ ቦታ ይመነ ይቀዳል ለሁሉም ልክ አሁን ይሄ እናንተ ያዝነው ውሃ ከአንድ ፋብሪካ ተቀዳ ለየሁላችንም በኩል ልኬት ተሰጠን። ሁላችንም በኩል ልኬት እንጠጣዋለን። ከዚህ በላይ መጠጣት አትችልም። አሁን አንተ ልክ በዛ መጠን ነው የኖርንበት የፓርቲ ልማድ የነበረን። ይሄ ሲፈታ ገመዱ ልክ ሲፈታና በሩ ሲከፈት ግን የሁላችንም ልዩ ልዩ ጠባይ በፊት ኃይል ነበር የሰበሰበን እንዲህ አንድ አድርጎ ተስማምተን ተነጋግረን ወስነን አንድ የሆን እኮ አልነበር። የሆነ ኃይል አንዱ መሆን አለብናል አንድ አደረግን። ውስጣችን አይደለም አንድ የሆን ነው። ልክ አንድ ቲያትር ቤት የሚቀርብ ተዋናይ አንተ ጴጥሮስ እንትሆናለህ አንተ ሸህ እንትሆናለህ ቢባል ሁኖ እንደሚሰራው ወይም በቃ እናንተ አንድ አይነት ድምፅ ታወጣላችሁ ቢባሉ አንድ አይነት ድምፅ እንደሚያወጡት ለቲያትሩ ብለው፣ በሌላ ቦታ ምግብ ቤት ስታገኛቸው ግን የተለያዩ ሆኖ እንደምታገኛቸው ሆነን ኖርን። ይሄ ሲከፈት ግን የሁላችንም ልዩ ልዩ ጠባይ ታየ። ለፓርቲውም አዲስ ነው፣ ለሀገሪቱም አዲስ ነው፣ ለሰዎቹም አዲስ ነው። ይሄ መንገድ እያረመው መሄዱ የማይቀር ነው። የማይቀር የሚሆኑ ራሱ ግዴታው ነው። የህልውና ጥያቄም ስላለው ለፓርቲውም ለፓርቲው ሰዎችም የህልውና ጥያቄ ስላለው እየተጋተጉ እየተፎካከሩ እየተመካከሩ መተራረሙ የማይቀር ነው። ግን የምንተራረምበት መንገድ እንደ በፊቱ እገሌ እንደዚህ ሆኗል እንትን ነው፣ እገሌ እንደዚህ ሆኗል አሁን ነፍጠኛ ሆኗል፣ እገሌ እንደዚህ ስላለ አሁን ጠባብ ሆኗል፣ እገሌ እንደዚህ ስላለ ያለፈው ስራ ተራማጅ ሆኗል፣ እገሌ ትምክተኛ ሆኗል ብለህ በየሳጥኑ ከተህ በድሮ በለመድነው መንገድ አይደለም አሁን ልተራረም የሚገባው ብዬ ነው የማምነው። እነዚህ ሰዎችም ሀሳባቸውን አደባባይ ሰጥተዋል። እርግጠኛ ነኝ በፓርቲዎቹ ስብሰባ ቁጭ ሲባሉ እነዚህ ሰዎች ክርክር ይፈጠራል። ለምን እንደዚህ አልክ? እንደዚህ ማለት ልክ ነበረብህ ወይ? ሀሳባቸውን ያስረዳሉ። ገና ሀሳባቸውን ሳያስረዱ በቅጣት አይደለም ሰዎች። አሁን ግን በፓርቲ ደረጃ ቁጭ የሚሉበት እድል ይኖራል። የሚደማመጡበት እያየኋቸው እኮ ነው። እኔ እያየኋቸው ነው። ይከራከራሉ፣ ይወያያሉ፣ ይህ ጥናቶች ቀርበው ይፎካከራሉ። አይደለም በአንድ ፓርቲ ሁለቱ ፓርቲዎች ሶስቱ ፓርቲዎችም አንድ ቦታ ተቀምጠው ሲከራከሩና ሲነጋገሩ ሲተራረሙ አያቸዋል። ግን አመት ሙሉ የምናየው መግለጫ አንድ አይነት ነው። ሊታረም ዝግጁነቱን አረጋግጧል፣ አቅጣጫዎችን አስቀምጧል የሚል ነው። በተለይ የአንተ እገዛና ድጋፍ ማህበራዊ ጉዳይ ላይ እዚህ ህዝብ ግንኙነቱ ሚዲያ አካባቢው ላይ ነው እና ለምንድን ነው እውነቱን እዛ እንግዲህ እናንተ አሁን እንደምትለው የሚጨቃጨቁ የሚከራከሩ ከሆነ ነጥብ በነጥብ ለምን አይሰጠንም? እንደውም እኮ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በኋላ የፓርቲው ጉባኤም ለሚዲያ ክፍት ይሆናል የሚልም ነገር ነበረና አንድ ቀንም ክፍት ሲሆን አለመመልከታችን ሳያንስ ገና እኮ ነው እሱ ደረጃ እኮ ይኸውልህ፣ ፍላጎትና ምንድን ነው የሚሆነው? አንተ ልጅ የምትወልደው ከዘጠኝ ወር በኋላ ነው። ልጅ የምትጸንሰው ግን ዛሬ ነው። ዛሬ በጸነስክበት ጊዜ የሚኖርህ እንትን በቃ ልጅ ወልዳለሁ፣ ልጄ እንደዚህ ይለዋለሁ፣ ልጄ እንደዚህ ይለዋለሁ። ገና ይሄ ልጅ በጤና ይሂድ፣ መንገድ ላይ ይታመም፣ መንገድ ላይ ገና ሂደት ተስፋና ሂደት ከፊትህ ነው ያለው። ጀመሩት እንጂ እኒህ ሰው
ገና እየጨረስተ አይደለም። እሳቸውም በሂደት እየተማሩ በሂደት እየተመሩ በሁሉም ነገር ነው ብዙ መንገጫ ገጫለ ብዙ ወዲያና ወዲህ መባባል አለ። ብዙ በገመዷ ላይ ስትሄድ እንዲህ የሚያርግ ቀጥ ብለህ የምትሄድባቸው መንገዶች አሉ። ወደዛ እንደሚሄዱ እርግጠኛ ነን እንጂ ገና ወደዛ ሄደው አልጨረሱትም። በሳቸው ልክ የሚያስቡአሉ ከሳቸው በወረደ የሚያስቡ ከሳቸው በተቃራኒ የሚያስቡአሉ። ለምን እነዚህን ሁሉ የፓርቲዎቻቸውን አባላት እኮ ሳቸው አይደለም የሚመረጣቸው ተመርጦ የተበቃቸው። አሁን ባለም ላይ ለውጥ ያመጡ ሰዎች አይተህ ከሆነ ራሳቸው ናቸው ተከታዮቻቸው የሚመረጣቸው። ማህበራዊ ለውጥ፣ ሃይማኖታዊ ለውጥ፣ ሌላም ለውጥ ያመጡ ትልልቅ ሰዎች፣ ትልልቅ ፈላስፎች ደቀ መዝሙሮቻቸውን እየመረጡ ከነሱ ጋር የሚሄዱትን ሐሳባቸው የሚቀበሉትን ሲከራከሩ እንኳን በእነሱ ልክየት የሚከራከሯቸው ሰዎች ነው ያመጡት። እነዚህ ሰው ግን በነበረ እንትን ውስጥ እኮ ነው መተገብ። ስለዚህ ይሄን ሁሉ ማስተካከል ገና ብዙ ስራ ቆይ ጠይቃል። ይሄ መደመር ላይ አሁን እንግዲህ የተለያዩ መድረኮች ፈጥራችሁ እንደ ግባት ሊሆን የሚችልም ነገር የምትወስዱበት ነገር አዘጋጅታችሁ ነበርና እንዳሰባችሁት የጋራ መግባባት ተፈጥሯል ወይ? ለምሳሌ እኔ በነበርኩበት ወይም እኔ ባየሁት አንድ መድረክ ላይ ምናልባትም መደመር ነው ግራ ያጋባኝ ወይስ መደመርን ሊያስረዱ የመጡ ሰዎች ናቸው የሚለው ነገር ግራ እስኪያጋባኝ ድረስ ይሆነበት ይሄን ጉዳይ አላቀውም እስከ ማለት የደረሱበት አጋጣሚ ተፈጥሮ ነበርና ምን ማለት ነው? በዚህ ደረጃ አንድን ትልቅ ሀገራዊ ኢሹ ለማስረጽ በመትሄዱበት መንገድ እናንተ ያማካሪዎቹ ችግር ነው ወይስ የክብር ጠቅላይ ሚኒስትር ችግር ነው? ነገራችን ላይ የውቀት መጀመሪያው ግራ መጋባት ነው። አንድ አዲስ ጉዳይ መጥቶ ግራ ካላጋባህ መጀመሪያ ከውቀት አትጀምርም። በቃ ግራ ጋብቷል ማለት አንተ እዚህ ውስጥ አከማችተው የነበረውን ነገር መበተን ጀምሯል ማለት መምታት ጀምሯል ማለት ነው። ልክ አሁን እዚህ ቁጭ ያለን ውሃ አንድ እጅህን ስታስገባበት መጀመሪያ የሚሆነው ምንድን ነው? ግራ ነው የሚጋባው። ከዛ በኋላ ግን አዲስ ሀሳብ እኮ አይደለም ማለት እዛው ላይ እንደምትሉት እኮ ፕሮግረሲቭ ዴሞክራሲ ነው ማለት ከሶሻል ዴሞክራሲና ከአብዮታዊ ዴሞክራሲ የተቀዳ ነው። አዲስ ሀሳብ አይደለም። ከአብዮታዊ ዲሞክራሲ እዛ ላይ የተባለው ከዚህና ከዚህ የተቀዳ ነው። ከሊበራል ዲሞክራሲና ከሶሻል ዲሞክራሲ አይደለም። መደመር እንዲያውም ከዚህ የተቀዳ ነው የምትለው አይደለም። መደመር አንዱ በባህሪው ይሄ አብዮታዊ ዲሞክራሲ ነውና ፈጽሞ አልፈልገውም። ይሄ ደግሞ ሊበራል ዲሞክራሲ ነው። ይሄ ኮሚኒስም ነው አይደለም። ከነዚህ ሁሉ ጥሩ ናቸው የሚለውን ወስዳለሁ እንጂ ፈርጄ በቃ ውሾን ያነሳ የውሾ ነገር ወይም ይሄን ያነሳ ይሄ ነገር አልለውም ነው እንጂ የሚለው ከዚህ የተቀዳ ነው የምትለው አይደል። እንዳውም እዛ ላይ መደመር ላይ የሚለው ምንድነው? ኢትዮጵያውያን እስከዛሬም የሰከነ ነገር የሰሩት ተደምረው ባደረጉት ሂደት ስለሆነ ይሄን የመደመር ሐሳብ ወደ ፖለቲካል ኢኮኖሚ ሐሳብ ማምጣት መቻል አለብን። የአዲስ ሐሳቡ ደግሞ የመጀመሪያው ስራው ምንድነው? ማደናገር። ከዛ በኋላ ነው ማጥራት የሚመጣው። ሳትደናገር ማጥራት ሊመጣ ይችላል። ስለዚህ አንድ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን አማካሪ አግኝቶ መጠየቅ ከሚገባቸው መሰረታዊ ጥያቄዎች መካከል ሁለት መሰረታዊ ነገሮች አሉ። የመጀመሪያው የዚህ የህወሓትን የመነጠል እና በተለይ ጸጉረ ልውጥ ምናምን በሚሉ ነገሮች የታጀበ ብዙ ነገሮች ሲነሱ ነበርና ከመደመር አኳያ ፓርቲውን ለማስተባበር ችለዋል ወይ ክቡር ጠቅላይ ሚኒስትሩ እንደ ፓርቲ ሊቀመንበር የሚለው ነገር ይነሳል። እዚህ ጋር ያለ ምልከታ። ከዚያ ውጪ ግን በዋናነት የሚነሳው የአይኤምኤፍን አጀንዳ ተከትለው ነው ክቡር ጠቅላይ ሚኒስትሩ እየተጓዙ ያሉትና በውጭ ኃይሎች ተጽዕኖ ስር ወድቋል የሚባልም ነገር በየቦታው ይነሳል። ስለዚህ አንድ እንደ አማካሪ ሆነም አልሆነ ማድረግ ሊኖርባቸው የሚገባቸው ነገርም ካለ ማድረግ ስለሚገባቸው ወይም ይህንንም ማብራራት የሚጠበቅባቸው ከሆነ ማብራራት እንዲችሉ ይህን ጉዳይ እዚህ መድረክ ላይ ማንሳቴ ተገቢነት ያለው ይመስለኛል። እና እዚህ ላይ ሳብስ እነዚህ ነገሮች በተለያየ ጊዜ አብራርተዋቸዋል። በነገራችን ላይ ጋዜጣ መግለጫም በሰጡበት ጊዜ፣ የአንድ ለአንድ ቃለመጠይቅም በሰጡበት ጊዜ በዚህ ጉዳይ ላይ በተደጋጋሚ ማብራሪያ ሰጥተዋል። የኔም አሁን ምነግርህ ከዛ ማብራሪያ ተነስቼ ነው። የመጀመሪያዎቹ ወቅቶች ይሄ እሳቸው መጋቢት 24 2010 ከመጡ በኋላ የመጀመሪያዎቹ ወቅቶች ከግራ ከቀኝ ብዙ አውሎ ንፋሶች የነበሩባቸው፣ ብዙ ትግግሎች የነበሩባቸው፣ እሳቸው በአንድ በኩል ሰይፍ የሚባለውን ሀሳባቸውን ሰላም፣ ፍቅርና ይቅርታ የአዲሱ ሰይፍ ማለት ነው። የበፊቱ ሰይፍ አንገት የሚቆርጥ ሰይፍ ነው። እሳቸው ደግሞ ይዘው የመጡት ሰይፍ ደግሞ ሰላም፣ ፍቅር፣ ይቅርታና ፍቅር ሰይፍ የሚለው በዛ መንገድ ሲመጡ ያኛውን ሰይፍ ደግሞ ይዘው የመጡባቸው ሰዎች ስለነበሩ ያንን ኩነት ለመግለጽ የተጠቀሙባቸው የተለያዩ አጠራሮች ነበሩ። እነዚ አጠራሮች እንግዲህ በወቅቱ ለነበረው ስሜት፣ ለነበረው ሁኔታ፣ ለነበረው አካሄድ ይገልጹልኛል ብሎ የተጠቀሙባቸው ናቸው። ቅድም እንዳልከው የለም ይሄ ባይባል አሁን በመደመር ሀሳብ ነገሌ እንደዚህ ባይባሉ ነገሌ እንደዚህ ባይባሉ ነገ ለይተው ህወሓትን
ኦነግን፣ አብንን፣ አዴፓን፣ ኦዴፓን ብሎ አይደለም የገለጹት፣ ያን ድርጊት ያደረጉትን ሰዎች ነው ሲገልጹበት የነበረው። ስለዚህ እንደዚህ ባንል ለመደመርም ሀሳብ እንደዚህ ባይሆን ብለው ራሳቸውም በኋላ ጉዳዮችን እያዩ እንደዚህ አይነት ነገሮችን ከመጠቀምና እንደዚህ አይነት ሀሳቦችን አሁን መጽሐፉ ላይ መጨረሻ ላይ ፍረጃን መግተው አለብን እስከሚል ድረስ ሄደዋል። እድገቱ በነገራችን ላይ ወይም ይሄ ዘገምታዊ ለውጡ ኢቮሉሽኑ በሌሎቻችን ብቻ አይደለም የሚሆነው፣ በእሳቸውም ሂደት እኮ ከዛ ስልጣን ከመኖራቸው በፊት የሚያስቡት ከመጡ በኋላ ሀሳባቸው ሊተገብሩ ሲሉ መሬት ላይ ሲያወርዱት፣ ልክ አንተ እህል ይዘህ መሬቱን ደግሞ ይዘህ ሁሉ መሬቱና እህሉ ሲገጣጠም የሚሆነው ነገር ዘሩንም ከያስክበት መሬቱንም ከያስክበት ይለያል። ሁለቱ በተገጣጠሙ ጊዜ ሌላ ነገር ነው። ይሄን ዘር ነው የምትለው፣ ያን ቡቃያ ነው የምትለው፣ ብቅ ሲል ደግሞ አዝመራ ነው የምትለው። ስሙም ግብሩም እየተቀየረ ነው የሚሄደው፣ ያድጋል ማለት ነው። አንተ ራስህ አንተም ትማራለህ ከሂደትህ፣ አንተም ታስተምራለህ ከሂደት፣ አንተም ታድጋለህ፣ አንተም ታሳድጋለህ፣ አንተም ትለወጣለህ፣ አንተም ትለውጣለህ። እንዲህ የሆነ ነው የሚሄደው። ሰይፉ ያኛውን ብቻ አይደለም የሚመለከተው፣ አንተም ራስህን እያረምክ እያስተካከልክ እያበቃህ የምትሄድበት መተጋገል ነው የሚሆነው። እና በዛ ሂደት እሳቸውም በዛ ራሳቸውን እያበቁ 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 የሄዱበት ዛሬ ያላቸውና ሲጀምር ያላቸው እውቀትም ተጋላጭነትም መረጃም አስተሳሰብም ይለያል። ሰው አንድ ቦታ ሊቆም አይችልም። አንተ ይሄንን ፕሮግራም ማዘጋጀት ከመጀመርህ በፊት ያለኸው ስሜነህ፣ ስትጀምር ያለኸው ስሜነህ፣ 50% ከሰራ በኋላ ቅድም እንዳልከኝ ወደ 70 ሰዎች ያናግራል፣ 35ቱን ስታናግር ያለኸውና ዛሬን ስታናግር ያለኸው የት ላይ ፎቶ ነው አንድ አይነት ሊሆን ምናልባት የሚችለው እንጂ አስተሳሰብህ ከዚህ ፕሮግራም በኋላ እንኳ ይቀየራል። ወፍጮ ቤት የሄደ ሰው ቢበዛም ቢያንስም ጥቂት ዱቄት ሳይነካው አይመጣም ይባላል። መረጃም የሚያገኝ ሰው እንደዛ ነው። መረጃውን ከማግኘት በፊት ሌላ ስሜነህ፣ መረጃውን ካገኘ በኋላ ተቀይረሃል። አንተ ሰዎች መቀየርህን ላያውቁልህ ይችላል። አንተ ግን አመለካከት ግን ወይ በፊቱን ትተዋለህ፣ ወይ በፊቱን ታሳድገዋለህ፣ ወይ አዲስ አስተሳሰብ ተማ። በዛ ሂደት ነው እሳቸው የሚሄዱት፣ ፓርቲያቸውም ሌሎችም በዛ ሂደት ነው የሚኬደው። ስለዚህ የዛ የለውጥ ሂደት አካል አድርገን ነው እኔ የማየው። የዛ የለውጥ የውጭውን ተጽዕኖ በተለይ ከኖቤሉም ሽልማት ታያዘስ የውጭ ተጽዕኖ እንደ ማንኛውም የዓለም ደሃገር የውጮቹ ተጽዕኖ አያደርጉም ብለን ምንም ኢትዮጵያ ላይ ተጽዕኖ አይደረግም ወይም ሌላውም ሀገር ተጽዕኖ አይደረግም። ተጽዕኖውን እንዴት ነው የምትቀበለው፣ እንዴት ነው የምትቋቋመው ነው ትልቁ ነገር። እንዴት ነው የምትቋቋመው? በአንድ ንፋስ መካከል ስታልፍ ንፋሱን መንፈሱን ልታስቀረው አትችልም። የምታደርገው ንፋሱ እንዴት ነው የምትቋቋመው? ጥሩ ልብስ በመልበስ ግራና ቀኝ ግንብ በመገንብ እንዴት ነው የምትቋቋመው? ወይም በአንድ ወንዝ ስታቋርጥ ሶስት አማራጭ አለህ። ወንዝ ስታቋርጥ ወይ ውሃው ይዞ ይሄዳል፣ ወይ ውሃውና አንተ አቅማችሁ እኩል ይሆንና ውሃውም ሲገፋ አንተም ስትገፋ ትቆማለህ፣ ወይ አንተ አቅም ከውሃው አቅም በላይ ሆኖ ውሃው ነክቶ ትሻገረዋል። ሶስቱ ነው። አገርም እንደዚሁ ነው። ከተጽዕኖ የምትወጣው ወይ ይዘዋት ይጠፋሉ፣ ወይ ተገዳድራ እንዲህ ትቆማለች ምንም ሳሰራ፣ ወይም ደግሞ ተጽዕኖ በላይዋ ላይ እንደዚህ ነክቶ ውሃ ነክቶ እንደሚያልፍ ጥቂት ውሃ ጠጥተህ እንደምታልፈው ትሻገረዋለህ። በዛ አይነት መልኩ ተጽዕኖዎች ሊኖሩ ይችላሉ። እኔ ግን አሁን በእሳቸው በማየው በአሰራራቸውም በማየው ሂደት ግን ልክ እንደ ማንኛውም ወንዙን እንደሚያቋርጥ ሰው በላያቸው የሚያልፉ ውሃ ይኖራል። ጥቂት የምጠጣው ለማለፍ ስትል ይኖራል። የመሻገር አቅም ግን ያላቸው መሪ ሆኖ ክቡራንና ክቡራት ተመልካቾቻችን ከጠቅላይ ሚኒስትር ዶክተር አብይ አህመድ አማካሪ መዋዘ ጥበባት ዲያቆን ዳንኤል ክብረት ጋር ያደረግኩት ቆይታ ከብዙ በጥቂቱ ይሄን ይመስላል። እንግዲህ ከአጠቃላይ ከለውጡ ጋር ተያይዞ ሊኖሩ የሚችሉ ጉዳዮች፣ ጥያቄዎች ብዙ ናቸው፣ በርካቶች ናቸው። እንደናንተ መሻት ምናልባት ተነጋግረን ላይሆን ይችላል። ነገር ግን መሰረታዊ የሚባሉ ወቅታዊ ጉዳዮችን ለማንሳት ነው ሙከራ ያደረግነው። ምናልባት ደግሞ ቀሪ ጉዳዮች ካሉ በሌላና በተመሳሳይ ጊዜ ስንገናኝ እንደዚሁ መልካም ፈቃደኛ ሆነው ያለባቸውን ጊዜ ማጣበው ይህን ቃለ ምልልስ በድጋሚ ሌላም ጊዜ እንደሚሰጡኝ ተስፋ አደርጋለሁ። ነገር ግን ለዛሬው ለነበረን ቆይታ እጅግ በጣም በመላው ተመልካቾቻችን ስም መዋዘ ጥበባት ዲያቆን ዳንኤል ክብረትን ከልብ አመሰግናለሁ። ስሜነ ባይፈርስ ነኝ። በተከታዩ ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር የምንገናኝ ነው የሚሆነው። ሰላም፣ ጤና ይስጥልኝ። አመሰግናለሁ።